Ne-a ajuns de când vă la răsit nu, voi în gând să vă la răsit.
እንጠጣለን፣ እንተኛለን፣ እንሰራለን፣ እንደሰታለን። አህያ ይበላል፣ ይጠጣል፣ ይሰራል፣ ያርፋል፣ ይተኛል፣ ግን አይደሰትም ማለት ይህንን አባባልና መጨረሻ ምናለ ዩማን ማይነስ እንጆይ ኢዝ ኢኳል ቱ ዶንኪ ያል ሰው ደስታ ከሌለው Allah'a emanet olun.
ስለዚህም ንጽጽር ሃይማኖት ሌላው ዓላማው ምንድን ነው? በኢስላም በቁርአን በሱና ዳዕዋ አድርገን እውነት ነው ብለው እንኳ ባይቀበሉ ኢስላም ያስተማረው ትምህርት እነሱ ኪታብ ውስጥ እንዳለ በመጥቀስ ወደ ዲን ኢስላም ወደ መጨረሻ እንዲመጡ ዳዕዋ ለማድረግ ነው። ሌላ ዓላማ የለውም ማለት ነው። ሶስተኛው ደግሞ ነጥብ ሁለተኛው ነጥብ ዓላማው ተብሏል። አስፈላጊነቱና አሳሳቢነቱ ምን ያህል ነው? ፌስቡክም በሌላ አካውንታቸው ወይም ግሩፕ ኮሚኒቲ
kalbanın tecrübe kapatına Müslim oynamacını anlatır ve Allah'ın getirdiğinden sonra oynamacı açar ve bir oynamacı açar bir masal kapat. Kadza malifa o bir oynamacı açar ve bir tatlı mezahatız karim ve davuş kallu ve Kur'an ve Allah'a matara yani noktada ve bir yöntemde. Sırt atlaçı ve bir maçı konuda noktat Nusret atlaçı ve bir yöntemde dinen İslam kapat sırrı yemeyen noktat anlayın ve ilahe olarak Facebook. ሁለተኛ ደረጃ ማለት WhatsApp ነው። በሶፍትም ወደ መልስ እንዲሁ WhatsApp ከየትኛውም ይሰጣል። ሶስተኛው ደግሞ Telegram። በTelegram ማለት ይሄ ይሰጣል። አራተኛ ትዩቦች ናቸው። ጥቂት ወንድሞች ናቸው እንግዲህ በዚህ ስራ ላይ ያሉት። ይህን ያህል የሆኑ ጉዳዮች በተስተራ ሃይማኖት ዙሪያ በዛ ያሉ ሰዎች እስካሁንም የሉ በጣም የሚቆጠሩ ናቸው። አሁን ያለውን ተጨባጭ በዚህ በኩል ያለው የእስራኤል ሃይማኖት የዳዋ እንቅስቃሴ ማወቅ ስለሚገባቸው ነው የምንላችሁ ማለት ነው። እናም በዚህ በኩል በእነዚህ አራት መንገድ እስካሁን የሚለጣ ሄደ ነው ማለት ነው። አምስተኛው ምንድን ነው የተገኘው ለውጥ እንደሚያቀለ ነው ይመስላል። ምን ለውጥ አመጣችሁ? ብዙ ለውጦችን መጥቀስ ይቻላል። ከዛ ውስጥ አንዱና ትልቁ ለውጡ ምንድን ነው? ብዙዎች በዚህ ሰበብ በሺዎች የሚቆጠሩ አላህ ባሪያዎቹን ሰበበ ሂዳያ በማድረግ ወደ እስላም መውጣቸው። ብዙ ሺዎች ወደ ዲን እስላም መጥተዋል። ኦዲዮችን በማዳመጥ ጽሁፎችን በማንበብ ፊት ለፊት ውይይት በማድረግ በመከራከር ብዙዎችን አላህ ወደ ዲን እስላም አምጥቷቸዋል። ለአሊና አቢጣሊብ ረሱላችን ሰለላሁ ዐለይሂ ወሰለም በጌታ አላህ ስም ብለው የነገሩት ወላሂ ለመን የህዲ አላሁ ቢከ ረጅሉን ዋሒድ ኸይሩ ለከ ሚን ቁሙሪ ኒዓም ቀያይ ገመልን አፍሮ ሰደቃ ከሚያወጣና ከሚያበላ አላህ አንተን ሰበብ አድርጎ አንድ ሰው ከጀሃነም እሳት ቢያተርፍልህ በላጭ ነው እንዳሉት ዛሬ ወደ ኢኽላስ ተብሎ ከተሰራ ቅድም ኡስታዛችን እንዳስተማሩን አላህ ይቀበላቸው ለአላህ ብለን ከሰራ ነው ብዙዎቹ ተመልሰዋል። ይህ አንድ ነው ተገኝቶበታል። ሁለተኛስ ሙስሊሞቹ በኢማናቸው ደካማ የነበሩ ወይ ደግሞ አናሳው የነበራቸው በእምነታቸው የሚሰሩ አሉባቸው። አልሐምዱሊላህ ማለት ጀምረዋል። እኛም ተማርን በእናንተ ክርክር በእናንተ ውይይት እስልምናችን የትኛ የሰፋ አልነበረም የሚመስለን የሚሉ ብዙዎቹም ጽናትን አግኝተውበታል። ሶስተኛው ደግሞ የካፊሮቹን ወይም ደግሞ የአክፋሪዎቹን እንቅስቃሴ በመጠኑ ገታ አለበታል። ወደኛ የሚወጡ ከሆነ ከኛም ጠብቃቸው ወደል ፊዕሊ ምን እንደሆነ ስላወቁና ስለተረዱ አሁን ወደ ራሳቸው መቋጠር ጀምረዋል ማለት ነው። ይህ አይነቱ ትልቅ ለውጥ ነው እና እነዚህና ሌሎች መሰል ነገሮች ጥቅሞች ተገኝተውበታል። ሀታ ካፊሮች እስላምን እንዲያጠሩትም በመጀመርተዋል። ምንድን ነው ስለትና ሚ በፊት የነሱ ስታቶቻቸው ተረገባቸው እንዳወቅና እስላም ብዙ ነገሮች እንዳሉት ሲረዱ ወደ ማውጣቱ ሊመጡ ስላደረገ ይሄ ለውጥ ተገኝተዋል ማለት ነው። ስድስተኛ አሁን ከእናንተ የሚፈለገው ምንላችሁ? አምስት ነገር ነገራችኋል። የሃይማኖት ምስጥር ትርጓሜ ወደ እንደሆነ አላማው ምንድን ነው የሚለው አስፈላጊነቱ ምን ያህል እንደሆነ የስራ አድራሻችን ምን ምን እንደሆኑ እና አሁን በአምስተኛ የተጠቀሰው የተገኙ ለውጦች የሚለው ስድስተኛ ላይ የሚገልጸው አሁን ተፈላጊ እርዳታ ቅድም በአራት ነገሮች እንደሆነ ነገራችኋለሁ። ፌስቡክ፣ ዋትሳፕ፣ ቴሌግራም እና ነገር ግን አድማሳችን ከዚህ ሰፋ አድርገን ተደራሽነቱ ለሌሎች ወንድምናቶች እንዲሁም ለወገኖች እንዲሆን ብዙ ነገር ያስፈልጋል። በሲዲ መዳረስ አለበት። በሲዲ ተባስቶ ለሰዎች መሰራጨት ያስፈልገዋል። በቪዲዮ ተቀርጾ ለብዙዎች እንዲደርስ ያስፈልጋል። በመጽሐፍ መልክ ታትሞ ለብዙዎች መዳረስ አለበት። ቅርስ መሆን አለበት። ይህንን ለማድረግ ደግሞ ግዴታ ገንዘብ ያስፈልጋል። በዚህ ጉዳይ ላይ ደግሞ አቅሙ ያላቸው ወንድምናቶች በንጽጥር ሃይማኖት ላይ የተሰማሩ ወንድሞችን ልንረዳቸው ይገባል። ሁሉን ነገር ብቻቸው ላይወጡ ያላቸው እውቀት አካፍለ ስለ ኢንተርኔቱም ሆነ ደግሞ ስለ ኮምፒውተሩ እንደዚሁ ራሳቸው ስራውን ሰርተው ማሰራጨቱና ማከፋፈሉ እነሱ አድርገው አይችሉትምና ከጎናቸው በመቆም አብሽሩ የሚል ኃይል ያስፈልጋቸው። መሰለን ብሮሸር ቢዘጋጅ በራዲ ትራክቶች ወረቀቶች ቢዘጋጅ ቀላል እኔ ችሎታ ላይ ጽሁፍ ከሆነ ሶስት ገጽ ጽሁፍ ላዘጋጅ ይችላል። በፊታችን ጁማ ለምሳሌ ጥሪ ወደ ተውሂድ የሚል ከቁርአኑ ከነሱ ካስፈለገ በማጣቀስ ሊዘጋጅ ይችላል።
ይሄ አንድ ወረቀት ግን ለአንድ ሺህ ሰዎች እንዲሰራጭ ደግሞ ማን ነው አሁን ይህንን ማንሰራ አዘጋጅ ምን ገንዘብ ማወጣው ምን የት መስጂድ መበተን እንዳለበትም የሚወስነው ነው ይሄው አቅማችን ደካማ ነው ሰው ማመንበት ይሄ ዳዋ የኔ ነው ብሎ ከተቀበለው ከነዚህ ወንድሞች ጎን በመቆም ስራቸው ይመጭ ተደራሽነት ነው ሬዲዮ መጥታ አለባቸው ምናልባት አባሃሩን ትምሮ ካሳፈው ቲቪ ሊከፈት ይገባዋል እነሱ በቲቪ እየተዋሙ ነው እና ማለት ነው ከዚያ አንፃ ይሄ ያስፈልጋል ሁለተኛ ደግሞ ተማሪዎቻችን ተፈልገው ሸሪዓዊ ዒልም ያስፈልጋል ብዙ ጊዜ ካስተማራችሁ እስላም የተቀበሉ ወንድሞች በአጭር ጊዜ ወደ ዳዕዋ ወደ ሲወጡ ነው የምታገኙት ያ ነገር ምናልባት ከጥቅሙ ጉዳቱ ያለ ስናጠባ ከተባለ ልጓም ማበጀት የሚችሉት ዓሊሞች ናቸው እንደዚህ አይነት ሰዎች ለኢስላም ይጠቅማሉ ከተባለ መሰረታዊ እውቀት እንዲኖረን የሚያስተምሩ ዓሊሞች ሊሆኑ ያስፈልጋል እኛም ለመማር ተዘጋጅተን የሚያስተምሩ ዓሊሞቻችንም እነዚህ ዳዕዎች የበለጠ ያስረጥሉ በተጨማሪ ሹባቶች ላይ ረድ በመስጠት ረገድ እገዛ ያስፈልጋል እገዛ ያስፈልጋል ይህ ከዓሊሞች የምንፈልገው የመጨረሻው ና ሰባተኛው ፕሮቴስታንቶች ሙስሊሙን የማፈሪያ መንገድ ከሚጠቀሙባቸው ውስጥ ዱባይ ላይ የታዘብኩትን የሚነግራችሁ ምናልባት እዚያው ያው የሶስቱን ዜና ስሰማ ያቆቁን እንጂ እዚህ ማለት ምናልባት ይሄ ስራ ይሰሩ ነበር። ምንድነው የሚያደርጉት? ቤት ይካላል የኢጃዛ ቤት ማለት ነው። ብዙ ጊዜ ያው ከተማ ሴቶች ከተፊላቸው ወይ ከማዳም ቤት ሳይስማሙ የሚወጡና የሚጠፉ ናቸው። የዛን እነዚህ ቤት ይዘጋጁና የተከራዩበት ቤት ውስጥ አንቁጠር ያስቀምጧቸው። አላፊዎቹ እነሱ ናቸው። የገባቸው ሙስሊም እህት ስለሚኖሩ ዞን አታውቅም። አብራ ምትለው ምትተኛው፣ ምትበላው፣ ምትጠጣው፣ ምትጫወተው ከእነሱ ጋር ነው። ጁማ የኢጃዛ ሲደርስ የተጠየቀው አያውቁ ነይ ብለው ወደ ቸርች ነው የሚወስደው። ዳዋ ተሰማለች ባለተሳቸው ትምህርት የምትከላከልበት እውቀት ይመንም የላቸው። አላህ ባህሩ ካደረ ሰላት በእነዚህ አይነት ሁኔታ ሰዎችን ቀስ በቀስ እያጠፋቸው የሚሰማው ደረጃ ተከፈሩ በኋላ ሁለተኛው ደግሞ በጓደኝነት መያዝ ከሙስሊም ነቶቻ የተጣቃችና የተገነጠለች ወይ አንተባለ ስፍራ ላይ ያለች እህት እንደ ጓደኛ ሆኖ ይይዛል። አንድ ሰው ነው አብሮ ከተቀመጠ ያንን ሰው ነው የሚመስለው። አብሮ ጓደኛ በመሆን ዲማን ያስቡራት እንዳትሰልች ሂጃባን እንዳትጠብቅ እነሱ እንድትመስል በጊዜ ሂደት ከተሳካም ትከፍራለች። ካልሆነ እስልምና ዋንትታ ወደ እነሱ ሳትገባ እምነት አልባ ሆና እንድትቆይ የታመመውን ቀድሞ የሚጠይቁት እነሱ ናቸው የሚያደርጉት። ነገር ግን አንድ ሙስሊም በሙስሊም ወንድሙ ላይ ስድስት መባለ የተባለው ሀዲስ እነሱ እየተገበሩት ያንን ቀድሞ በመጠየቅ አንዳንድ ስጦታዎችን በማዘጋጀት ሙስሊም ወንድሞች እንዴት ይኖሩ እነዚህ ሰዎች ያገኙ ይልና የተሻለ ጊዜ ዞር በባ ፈልጋችሁ ብሎ ከኛ ጋር ይጋጭ ጓደኝነት ከሌሎች ይጀምራል። በጊዜ ሂደት ምን ይሆናል? ዲኑ ይሻሻላል። እቅዳቸው ረጅም ብዙ ነገር መጥቀስ ይቻላል። ስለዚህ ከዚህ አንጻር አሁን ያለው ጥቅሉ የንጽህ ሃይማኖት እንቅስቃሴ በአገር ቤት ደረጃ ጥሩ ውጤት ቢያሳየ ዳዕዎቹ አነስተኛ ናቸው፣ ኢንካሚያ በጣም ዝቅተኛ ነው። ይሄ ኢንፎርሜሽን እንግዲህ ለእናንተ እንደደረሳችሁ ተስፋ አደርጋለሁ። ቀሪ ነጥቦችን አላህ ካለ ሆኖ በሌላ ጊዜ የሚያገናኛ ከሆነ ተያያዥነት ያላቸው ነጥቦች ተጠቅሳለሁ። አላህ ሰማነ ተጠቃሚ ያደርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።